ክብራንና ክብራት ኢትዮጵያውያን በዘመናዊ የኢትዮጵያ ታሪክ ጎልቶ ከወጡ የህዝብ ፍላጎቶች አንዱ ህዝብ የሚሳተፍበትና የሚሰማበት የአስተዳደር ሂደት በሌላ አነጋገር ዴሞክራሲያዊ ስርዓት የመገንባት ፍላጎት ነው። ይህ ፍላጎት ከዘመን ወደ ዘመን እያደገ ከትውልድ ወደ ትውልድ እየተሸጋገረ ዛሬ ላይ ደርሷል። በዚህ ባለንበት ዘመንና ትውልድ ይህ ፍላጎት እውን ሆኖ ዴሞክራሲያዊ አገር እንድንገነባ ትልቅ ፋይዳ የሚኖረው አንዱ ኩነት ቀጣዩ ጠቅላላ አገራዊ ምርጫ መሆኑ ግልጽ ነው። ለዚህም ነው ይህ ምርጫ በብዙዎች በጉጉት እየተጠበቀ የነበረው። አንዳንድ ፓርቲዎች እና ሊቃን ምርጫው መደረግ የለበትም የሚል አቋም በያዙበት ጊዜ መንግስት ምርጫው በጊዜው መደረግ እንዳለበት አምኖ በቁርጥ ሲዘጋጅ የነበረው የምርጫውን ሀገራዊ ፋይዳ በሚገባ በመረዳትና በማመን ነበር። ሆኖም በኮቪድ 19 ወረርሽኝ መከሰት እየተነሳ ይህ ምርጫ ቀድሞ ተያዘው ሰሌዳ ማካሄድ እንደማይችል በየደረጃው ላሉ ምክር ቤቶች የሚደረገውን የሀገሪቱን ምርጫ ለማከናወን በህግ ብቸኛ ስልጣን የተሰጠው የምርጫ ቦርድ መጋቢት 22 ቀን 2012 ዓመተ ምህረት አስታውቋል። በዚህም የተነሳ ምርጫውን ሌላ ጊዜ ማስተላለፍ የግድ ሆኗል። ከኮቪድ የተነሳ የምርጫ መተላለፍ ደግሞ በኢትዮጵያ ብቻ ሳይሆን በመላው ዓለም በብዙ ሀገራት እየተከሰተ ያለ እውነት ነው። ከዚህ በተቃረነ መልኩ ምርጫ ላለማስተላለፍ ወይም ላለማሸጋገር ወስኖ ፕሬዝዳንታዊ ምርጫን ሙሉ በሙሉ በፖስታ ለማድረግ የወሰነው የፖላንድ መንግስት ከሀገር ውስጥም ሆነ ከውጭ ከፍተኛ ውግዘት ደርሶበታል። የሀገሪቱ የዴሞክራሲ ተቋማት፣ የአውሮፓ ህብረትና ተፎካካሪ ፓርቲዎች የዜጎችን ደህንነት ለማስጠበቅና ምርጫውን ነፃና ፍትሃዊ ለማድረግ ምርጫው መተላለፍ እንዳለበት እየሞገቱ ነው። ከፖለቲካዊ ምርጫዎች በተጨማሪ በኮቪድ-19 ምክንያት የዓለም ትልቁ የስፖርት ውድድር የሆነው እና ዘንድሮ በጃፓን የሚዘጋጀው ኦሎምፒክ ለአንድ ዓመት ተራዝሟል። ዘመናዊ ኦሎምፒክ ከተጀመረበት ከ1896 ጀምሮ ኦሎምፒክ ተቋርጦ የሚያውቀው በአንደኛውና በሁለተኛው የዓለም ጦርነቶች ምክንያት ብቻ ነበር። ኮሮና በዓለም ላይ አሁን የደረሰበትን ደረጃ ይህ ሁኔታ በግልጽ ያመለክታል። እንዲሁም በዱባይ ሊደረግ ታቅዶ በብዙ ቢሊዮን ዶላሮች የተዘጋጀውና ለስድስት ወራት ይቆይ የነበረው የዓለም ኤክስፖም ለአንድ ዓመት ተሸጋግሯል። የምርጫ ቦርድ ምርጫውን በተያዘለት ጊዜ ማካሄድ እንደማይችል ከገለጸበት ከመጋቢት መጨረሻ ጀምሮ መንግስት የተለያዩ አማራጮችን በታወቁና በበሰሉ የህግ ባለሙያዎች ሲያስጠና ነበር። በሶስት ቡድን ተከፋፍለው አንዳቸው ከሌላኛው የማይገናኝ ቡድን መስርተው ባለሙያዎቹ በዝርዝር አጥንተዋል። ከሪፖርቱ እንደተረዳነው የሀገሪቱን ህገ መንግስትና ሌሎች ህጎች፣ ዓለም አቀፍ ስምምነቶችና የሌሎች ሀገሮች ልምዶችን በሚገባ ተመልክተዋል። በመጨረሻም የተለያዩ አማራጮችን ይዘው በአንድነት በመገናኘት የተቀራረቡ የሐሳብ አማራጮችን አቅርበዋል። ባለሙያዎቹ ያቀረቧቸውን አማራጮች በመያዝ ምርጫው ሊተላለፍ የሚችልበትን ህጋዊ አግባብ በተመለከተ ከልዩ ልዩ ባለድርሻ አካላት ጋር ውይይትና ምክክር ተደርጓል። ይህንንም ተከትሎ የፌደራሉ መንግስት ከፍተኛ የስልጣን አካል የሆነው የህዝብ ተወካዮች ምክር ቤት በጉዳዩ ላይ ህገ መንግስታዊ ትርጓሜ እንዲሰጥበት
ጉዳዩን ለህገ መንግስት ጉዳዮች አጣሪ ጉባኤ መርቶታል። በዚህ መልኩ በህግ አውጪው የሚቀርብ የህገ መንግስት ትርጉም ጥያቄ በብዙ ሀገራት የተለመደ ህገ መንግስታዊ ሐሳቦችን ወደ መሬት ማውረጃ መንገድ ነው። ለምሳሌ በፈረንሳይ የህገ መንግስት ካውንስል የሚባለው የሀገሪቱ ህገ መንግስት ተርጓሚ ብዙ ጉዳዮችን የሚያየው በሀገሪቱ ፓርላማ እየተመረጠ ነው። የኛም የህዝብ ተወካዮች ምክር ቤት ያደረገው ይህንኑ ነው። በኮቪድ-19 የተነሳ ስድስተኛው ሀገራዊ ጠቅላላ ምርጫ በታቀደለት ጊዜ ሊካሄድ እንደማይችል የምርጫ ቦርድ ካስታወቀ በኋላ ምላሽ የሚፈልጉ ህገ መንግስታዊ ጉዳዮችን በተመለከተ የቀረቡ አማራጮች ለህዝብ ይፋ ሆነዋል። አማራጮቹ ይፋ ከሆኑ በኋላ ጉዳዩ የህዝብን አትኩሮት የሳበ መነጋገሪያ አጀንዳ ሆኗል። በዚህ ጉዳይ ላይ ከህዝቡ ከህግ ባለሙያዎችና ከተጽዕኖ ፈጣሪ ግለሰቦች የተለያዩ አስተያየቶች እየቀረቡ ይገኛሉ። በጉዳዩ ላይ የሚቀርቡት ዋና ዋና አስተያየቶች በሶስት ሊከፈሉ ይችላሉ። አንደኛው ህጋዊ ወይም ህገ መንግስታዊ መፍትሄ እንደሚያስፈልግ የሚቀበሉ ነገር ግን ከህገ መንግስት ትርጉም ውጪ ያሉ ህገ መንግስታዊ አማራጮችን የሚያቀርቡ፣ ሁለተኛ ህገ መንግስታዊ ትርጓሜን የተሻለ አማራጭ አድርገው የሚያቀርቡ፣ ሶስተኛ ጉዳዩ በህጋዊ አካሄድ ሳይሆን በፖለቲካ መፍትሄ የሚፈታ ነው የሚሉ፣ ለዚህም የሽግግር መንግስት መቋቋም ወይም ተፎካካሪ ፓርቲዎችን ያቀፈ መንግስት ፖለቲካዊ መፍትሄ ነው ብለው የሚከራከሩ ናቸው። የመጀመሪያውን ሐሳብ የሚያራምዱት የተወሰኑ የህግ ባለሙያዎች አንዳንዶቹ ምርጫን በአስቸኳይ ጊዜ አዋጅ ማራዘም እንደሚቻልና የተሻለው አማራጭ ይህ እንደሆነ ሐሳባቸውን ሰንዝረዋል። በዚህ መልክ ምርጫው በመተላለፉ በስልጣን ላይ ያለው መንግስት እስከ ቀጣዩ ምርጫ በስራ ላይ የሚቀጥል እንደሆነ እነዚህ ህግ ባለሙያዎች አስተያየታቸውን ሰጥተዋል። በሌላ በኩል አንዳንድ ፓርቲዎችና የህግ ባለሙያዎች ደግሞ ህገ መንግስታዊ ማሻሻያ የተሻለ አማራጭ ነው ብለው መከራከሪያ ያቀርባሉ። መንግስት በአስቸኳይ ጊዜ አዋጅ ብቻውን ብዙ ርቀት መሄድ እየቻለ ወይም በቀላሉ ህገ መንግስታዊ ማሻሻያ ማድረግ እየቻለ ጉዳዩን ለምክክርና ለውይይት ማቅረቡ አሳታፊ የሆነ ዴሞክራሲያዊ ስርዓት ለመገንባት ያለውን ቁርጠኝነት በግልጽ ያሳያል። በዚህ ሂደት ቀደም ተብሎ የተገለጹትን አይነት በህገ መንግስታዊ ማዕቀፍ ውስጥ ያሉ ገንቢ አስተያየቶች ግብአቶችና ትችቶች እየቀረቡ ላሉ ሁሉ ምስጋናችንን እናቀርባለን። እንዲህ ያሉ ምክንያታዊና በህግ ላይ ተመሰረቱ ውይይቶችና ክርክሮች ለዲሞክራሲያዊ ስርዓት ግንባታ ትልቅ አስተዋጽኦ አላቸው። የሐሳብ ፍጭት በጠረጴዛ ዙሪያ በአንደበትና በብዕር ከተደረጉ ሀገር ይገነባሉ። ለጥፋት መቀስቀሻና ለደም ማፍሰሻ ከዋሉ ግን የስልጣን ጥመኞችን ያፈራሉ። ወደ ሁለተኛው ሐሳብ ስንመጣ ህገ መንግስታዊ ትርጓሜ የተሻለ አማራጭ እንደሆነ ሐሳባቸውን በተለያዩ የመገናኛ ብዙሃን እየገለጹ ያሉ የህግ ባለሙያዎችና ሌሎች ሐሳብ አቅራቢዎች አሉ። ከፖለቲካ ፓርቲዎችና ከሲቪክ ማህበራት ጋር በነበረን ውይይትም የህገ መንግስት ትርጓሜን መጠየቅ በብዙ ፖለቲካ ፓርቲዎች የተሻለ ተቀባይነት ያገኘ አማራጭ እንደሆነ ለማየት ችለናል። ይህ አማራጭ የተሻለ ነው የተባለው ዛሬ የገጠመን ፈተና በማየት ብቻ አይደለም፣ ለወደፊቱም ህገ መንግስታዊነትን በሀገራችን እንዴት እናጎለብት እንችላለን የሚለውን በማሰብ ጭምር ነው። ከኛ ህገ መንግስት ተቀራራቢ እድሜ ያለው የደቡብ አፍሪካ ህገ መንግስት በህገ መንግስት ትርጓሜ ዳብሮ ከአፍሪካ አልፎ በዓለም አቀፍ ደረጃ ተጠቃሽ ህገ መንግስታዊ ስርዓት ሆኗል። በጎረቤታችን ኬንያ
10 ዓመት ብቻ ያስቆጠረው ህገ መንግስት በትርጉም የደረጀ ለጥናትና ምርምር የሚፈለግ ስርዓት ሆኗል። ይህ አጋጣሚ እኛም ህገ መንግስታዊ ስርዓታችን በትርጓሜ የምናዳብርበት አዲስ ምዕራፍ ይከፍትልናል። ጀርመን፣ ህንድ፣ አሜሪካ፣ ኮሎምቢያ፣ ካናዳ ግንባር ቀደም ህገ መንግስታዊ ስርዓት ተደርገው የሚቆጠሩት በህገ መንግስት ትርጓሜ ህገ መንግስቶቻቸው እንደ ሰነድ ያሉባቸውን ክፍተቶች ለመሙላት ስለቻሉ ነው። ወደ ሶስተኛው ሐሳብ ስንመጣ በዋነኛነት እንደ መፍትሄ ተደርጎ የሚቀርበው የሽግግር መንግስት አማራጭ ነው። ለዚህ አማራጭ መነሻ ተደርገው የሚቀርቡት መከላከያዎች ደግሞ የገጠመን ህገ መንግስታዊ ቀውስ ነው፣ ህገ መንግስቱ ለዚህ ችግር መልስ የለውም፣ ምንም አይነት ምርጫን የሚያራዝም መንገድ በህገ መንግስቱ የለም፣ ለህገ መንግስታዊ ትርጉም መነሻ የሚሆንና ይህንን ጉዳይ የተመለከተ ህገ መንግስታዊ አንቀጽ የለም፣ ህገ መንግስታዊ ትርጓሜም ሆነ ማሻሻያ የብልጽግና ፓርቲ ሙሉ በሙሉ በሚቆጣጠራቸው ምክር ቤቶች የሚተገበሩ ስለሆኑ ገለልተኛ ባልሆነ አካል ተግባራዊ ከተደረጉ ተቀባይነት የሌላቸው መፍትሄዎች ናቸው የሚል እንዲሁም ገዢው ፓርቲ የሚቆጣጠራቸውን የምክር ቤት ወንበሮች ነጻና ዴሞክራሲያዊ በሆነ ምርጫ ያገኙ አይደለም። ስለዚህም ከመጀመሪያውም ቅቡልና ያለው መንግስት አይደለም። ከመስከረም በኋላ ደግሞ ምንም አይነት ቅቡልነት እና ህጋዊ መሰረት የሌለው ዓለም አቀፍ ዕውቅናም የማይኖረው መንግስት ይሆናል የሚል መከራከሪያ ነው። እነዚህ መከራከሪያዎች መቅረባቸውና የውይይት አጀንዳዎች መሆናቸው ለሐሳብ ፍጭትና ለሰላም መፍትሄ መገኘት እጅግ ጠቃሚ ናቸው። የቀረቡት አማራጮች ግን በአግባቡ መመርመር ይጠበቅባቸዋል። ህገ መንግስቱ ለዚህ ጉዳይ የሚሆን መፍትሄ የለውም የሚለው መከራከሪያ ያላየቁም ነገር አለ። በመጀመሪያ ደረጃ እጅግ ብዙ ቁጥርና ሰፊ ልምድ ያላቸው የህግ ባለሙያዎችና ምሁራን አማራጮች አሉ ወይም አማራጮች የየራሳቸው ውስንነት ያላቸው ቢሆንም አሉ እያሉ በጉዳዩ ላይ ምንም ምርምርና ጥናት ያላደረጉ ባለሙያም ያልሆኑ ሰዎች በድፍረት ህጋዊ መፍትሄ የሌለው ችግር ነው ማልታቸው ምኞታቸውን እንጂ እውነታውን አያሳይም። ከዛም ሲያልፍ ነገሩ መድኃኒት የለውም ሲልህ መድኃኒቱ እኔ ጋር ብቻ ነው ማለቱ ነው እንደሚባለው ሆኖ እናገኘዋለን። አስቀድመው ነገሩ ህገ መንግስታዊ አጣብቂኝ የተፈጠረ ህጋዊ መፍትሄም የሌለው ቀውስ ያደርጉታል። ቀጥለውም ራሳቸውን መፍትሄና መድኃኒት አዋቂ አድርገው ያቀርባሉ። ህጋዊ መፍትሄ የለም ማለታቸው ህጋዊ መፍትሄን አንፈልግም ማለታቸው ነው። ህጉ በአቋራጭ ስልጣን እንድንቆናጠጥ አያደርገንም ማለታቸው ነው። እንደሚታወቀው ማንኛውም ህገ መንግስት ሰፊና ጥልቅ ሐሳቦችን የያዘ ነው። ህገ መንግስቱ የያዛቸው አንቀጾችና አንቀጾቹ የተዋቀሩባቸው መሰረተ ሐሳቦች አሉ። ህገ መንግስትና ህገ መንግስታዊነት ወይም ኮንስቲቱሽን ኤንድ ኮንስቲቱሽናሊዝም ሁለት የተሳሰሩ ግን የየራሳቸው ትርጉም ያላቸው ጽንሰ ሐሳቦች ናቸው። ህገ መንግስት የተጻፈው ነው። ህገ መንግስታዊነት ግን ስርዓት ነው። ህገ መንግስታዊ መፍትሄ ማለት ከሁለቱም የሚገኝ መፍትሄ ነው። የህገ መንግስት ትርጓሜ ህገ መንግስታዊ መፍትሄ የማዋለድ ስራ ነው። ለምሳሌ የደቡብ አፍሪካ ህገ መንግስት ስለ ሞት ቅጣት ምንም አያወራም። በዚህ ጉዳይ ላይ ህገ መንግስታዊ አቋም ምን እንደሆነ የሀገሪቱ ህገ መንግስታዊ ፍርድ በሰጠው ህገ መንግስታዊ ትርጓሜ ምላሽ ለማግኘት ችሏል። በኮሎምቢያ አንድ ፕሬዝዳንት ከአንድ የስልጣን ዘመን በላይ ማገልገል አይችልም የሚለውን ህገ መንግስታዊ ድንጋጌ ማሻሻል ይቻላል ወይስ አይቻልም የሚለውን ጥያቄ አስመልክቶ ህገ መንግስቱ በቀጥታ የሚለው ነገር ባይኖርም
ጉዳዩ በሕገ መንግስት ትርጓሜ ምላሽ ማግኘት ችሏል። በሀገር አሜሪካ ሕገ መንግስቱ ስለ ጤና ኢንሹራንስ ወይም ኦባማ ኬር የሚለው ምንም ነገር የለም። እንዲሁም ሕገ መንግስቱን የመተርጎም ስልጣን የማን እንደሆነ እንኳን ሕገ መንግስቱ በቀጥታ የሚለው ነገር የለም። ነገር ግን እነዚህና ሌሎች መሰል ወሳኝ ጥያቄዎችን በትርጉም ምላሽ መስጠት ተችሏል። በሰሞኑ ክርክር ለሕገ መንግስታዊ ትርጉም መነሻ የሚሆንና ይህን ጉዳይ የተመለከተ ሕገ መንግስታዊ አንቀጽ የለም የሚለው መከራከሪያም ወሳኙ አካል ሊመልሰው የሚገባውን ጥያቄ ቀድሞ የሚመልስ ነው። አንደኛ የሚተረጎም ነገር አለ ወይም የለም የሚለው የሙያ ውሳኔ ነው። ትርጓሜ ያስፈልጋል ወይስ አያስፈልግም የሚለውን በመውያዩ መዘኛ አይቶ የመወሰን ስልጣን ለሕገ መንግስት ጉዳዮች አጣሪ ጉባኤ በሕግ የተሰጠ ነው። መመለስ ያለበት እርሱ ነው። ሁለተኛ በጉዳዩ ላይ የተካኑት ባለሙያዎች የሚተረጎም ነገር እንዳለ ሙያዊ አስተያየታቸውን እየሰጡ ነው። የሌሎች ሀገራት ልምድም ለዚህ አይነት ሕገ መንግስታዊ አጣብቂኝ ሕገ መንግስታዊ ትርጓሜ ሁነኛ መፍትሄ መሆኑን ያመላክታል። ሶስተኛ እስካሁን በዚህ ጉዳይ ላይ ከአንዳንድ ወገኖች የታየው ብዥታ የትርጉምን አስፈላጊነት የሚመሰክር ነው። ማባሪያ ከሌለው የስልጣን ንትርክ ተቋማዊና ሕገ መንግስታዊ በሆነ አካሄድ ለገጠመን ፈተና መፍትሄ መፈለግ የተሻለውና ወደፊት የሚያራምደን አማራጭ ነው። አራተኛው የሚተረጎም አንቀጽ የለም የሚለው ክርክር አውቆ ላለማወቅ ከወሰነ ሰው ወይም ጥልቅ በሆነ ያላዋቂነት አረንቋ ውስጥ ከተዘፈቀ ሰው የሚጠበቅ መከራከሪያ ነው። ስለ ሕገ መንግስታዊ ትርጉም በጥቂቱ እንኳን ለመረዳት በቅልቡና ለመከረና ጥረት ላደረገ ሰው ይህ ጉዳይ ትርጉም የሚያሻውና በትርጉም ሊፈታ የሚችል እንደሆነ በግልጽ ያሳያል። ሌላም የተነሳ መከራከሪያ አለ። ሕገ መንግስታዊ ትርጓሜም ሆነ ማሻሻያ የብልጽግና ፓርቲ ሙሉ በሙሉ በሚቆጣጠራቸው ምክር ቤቶች የሚተገበሩ ስለሆኑ ገለልተኛ ባልሆነ አካል ተግባራዊ የሚደረጉ ተቀባይነት የሌላቸው መፍትሄዎች ናቸው የሚለው ጉዳይ ነገሩ ወንዝ ባያሻግርም በሕገ መንግስት ትርጉም የማይተካ ሚና የሚጫወተው የሕገ መንግስት ጉዳዮች አጣሪ ጉባኤ በዋነኛነት በገለልተኛ ባለሙያዎች የሚመራ ተቋም ነው። በሕገ መንግስቱ ይህን ጉባኤ የተመለከቱ ድንጋጌዎች ፍርድ ቤቶችን ከተመለከቱ ድንጋጌዎች ጋር አብረው የተቀመጡ ናቸው። ጉባኤው ወደ ፍርድ ቤትነት የተጠጋ ሕገ መንግስታዊ ተቋም ነው። ከዚህም በተጨማሪ የፌዴሬሽን ምክር ቤት የሚመራው በብልጽግና ፓርቲ አይደለም። ስለዚህ የትርጓሜው ሂደት በአንድ ፓርቲ ቁጥጥር ስር ያለ ነው ለማለት አይቻልም። የትርጓሜውን የውሳኔ ሐሳብ የሚያቀርበው በጠቅላይ ፍርድ ቤት ፕሬዝዳንትና በምክትል ፕሬዝዳንት የሚመራ ገለልተኛ አካል ነው። የሕገ መንግስታዊ ትርጓሜ ስርዓታችን ወደፊት መሻሻል ቢኖርበት እንኳ ለሕገ መንግስታዊነት ተገዥ የምንሆነው አሁን ያለውን እና በሕገ መንግስቱ የተደነገገውን ስርዓት አክብረን መሆን አለበት። ዛሬ ያሉን ተቋማትና ስርዓት ማክበር ካልቻል ሕገ መንግስታዊነት ስር ሊሰድ ፈጽሞ አይችልም። ለምሳሌ በሀገር አሜሪካ ጥቁሮች እንደ ዜጋ ያላቸውን መብት ለማስከበር ከነውስነቱም ቢሆን በሕገ መንግስታዊ ስርዓት ማዕቀፍ ውስጥ ተግባራዊ ያደረጉት ትግል ነው። እስከ ጠቅላይ ፍርድ ቤቱ ድረስ ያቀረቧቸው የሕገ መንግስት ጉዳዮች በመጨረሻ ዘላቂና ሕጋዊ በሆነ መንገድ መብታቸውን እንዲያስከብሩ አስችሏቸዋል። ያሉትን ተቋማትና ስርዓት እየተጠቀሙ እያዳበሩ መሄድ ብልህነትና ለሀገር እጅግ ጠቃሚ አካሄድ ነው። የሕገ መንግስታዊነት አንዱ መገለጫ ሕገ መንግስቱን የተመለከቱ አለመግባባቶች ሲኖሩ የመንግስት ውሳኔና ተግባር
ህገ መንግስታዊ አይደለም የሚል ቅሬታ ሲኖር ጉዳዩን ህገ መንግስቱን የመተርጎም ስልጣን በህገ መንግስት ለተሰጠው አካል ማቅረብ ነው። ከዚህ ውጪ ሁሉም ህገ መንግስቱን ተርጓሚና የህገ መንግስት ዳኛ ሆናለው ካለ ለዲሞክራሲም ሆነ ለህገ መንግስታዊነት የማይበጅ ምስቅልቅል የሚያስከትል አካሄድ ነው። በህገ መንግስቱ የተቀመጠውን ስርዓትና የተቋቋሙ ተቋማትን አክብረን መንቀሳቀስ ጉልለታቸውን በሂደት እየሞላን መሄድ የሁላችንም ግዴታ ነው። ሌላም የተሰነዘረ መከራከሪያ አለ። ገዢው ፓርቲ የሚቆጣጠራቸውን የምክር ቤት ወንበሮች ነጻና ዴሞክራሲያዊ በሆነ ምርጫ ያገኘው አይደለም። ስለዚህም ከመጀመሪያውም ቅቡልነት ያለው መንግስት አይደለም። ከመስከረም በኋላ ደግሞ ምንም አይነት ቅቡልነትና ህጋዊ መሰረት የሌለው ዓለም አቀፍ ዕውቅናም የማይኖረው መንግስት ይሆናል የሚል ነው። ይህ አስተያየት መመለስ ያለበት በህግ ነው። ስለ 2007 ምርጫ መከራከር ሳያስፈልገን አሁን ያለው መንግስት ህግ የሚያወጣ ዓለም አቀፋዊ ስምምነቶችን የሚፈርም በጀትና አቅድ የሚያጸድቅ ህጋዊ መንግስት ነው። ብልጽግና ፓርቲም በመላው ሀገሪቱ አባላትና ደጋፊዎች እንዲሁም መዋቅር ያለው ሀገራዊ ለውጥን በመምራት የብዙዎችን ድጋፍ ያገኘ ግዙፍ ፓርቲ ነው። ህጋዊ በሆነ አግባብ የኮቪድ-19 ስጋት እስኪወገድ ድረስ እና ቀጣይ ምርጫ እስኪካሄድ ደግሞ ሀገር የማስተዳደር ኃላፊነት ያለበት ፓርቲ ነው። ከጥቂት ከባቢ ያልዘለለ ድጋፍ ያላቸው ፖለቲከኞች በህግም በፖለቲካም ሆነ በሞራል መስፈርት ከእነርሱ በብዙ እጥፍ የተሻለ ቅቡልነት ያለው ፓርቲና መንግስት ሀገሪቷን እየመራ መሆኑን መረዳት ይኖርባቸዋል። የቀድሞውን የምርጫ ሰሌዳ የተወካዮች ምክር ቤት ሲያጸድቅ ያልተነሳ የህጋዊነት እና የቅቡልነት ጥያቄ ምርጫው እንዲራዘምና ሌላ ለመራዘሙ ህገ መንግስታዊ መፍትሄ እንዲገኝለት ሲወስን የቅቡልነትና የህጋዊነት ጥያቄ ማንሳት በአንድ ጉዳይ ላይ ሁለት አቋም መያዝ ነው። የመጨረሻው ነገር ግን በቀላሉ የማይታየው ሐሳብ ደግሞ መፍትሄው የሽግግር መንግስት ነው የሚለው ነው። ይህ መንገድ በህገ መንግስቱም ያልተደነገገ ህገ መንግስታዊም ያልሆነ ሐሳብ ነው። ያለ ምርጫ እንዲሁ ተጠራርቶ ስልጣን የሚከፋፈልበት ምንም አይነት ህጋዊም ሆነ ህገ መንግስታዊ አካሄድ የለም። የፖለቲካ ፓርቲ ስለሆንኩ ስልጣን ይገባኛል የሚለው ፈሊጥ ዴሞክራሲያዊም ሆነ ህገ መንግስታዊ አይደለም። ህገ መንግስቱ ስልጣን በምርጫ ብቻ እንደሚገኝ ይደነግጋል። ይህን መሰረታዊ መርህ በጣሰ ሁኔታ ስልጣን እንደ ድግስ ትሩፋት ለሁላችንም ይዳረስ የሚለው አካሄድ በሀገራችን ዴሞክራሲያዊ ስርዓት ለመገንባት የምናደርገውን ጥረት ወደ ኋላ የሚመልስ ከህዝብና ከሀገር ይልቅ የስልጣን ፍላጎት የሚያስቀድም አስተሳሰብ ነው። ለመሆኑ የተመረጠ መንግስት እያለ ያልተመረጡ ፓርቲዎች ተሰባስበው መንግስት የሚመሰርቱት በየትኛው የሞራል የህግና የስርዓት አካሄድ ነው? የሀገሪቱ የፖለቲካ ሁኔታ የህዝብ ይሁንታ በአንድም በሌላም መልኩ ሳይኖረው በፖለቲካ ፓርቲ መሪዎች ብቻ እንዲወሰን ስልጣን የሚሰጠው የትኛው የህግ መሰረት ነው? ከመቶ በላይ ፓርቲዎች ተደራድረውና ተስማምተው ወደ ፖለቲካዊ መፍትሄ እስኪመጡ ድረስ ምርጫው የሚራዘምበት ችግር ተፈቶ ከህጋዊ ምርጫው ቀን እንደርስ የለም ወይ? ለወራት ምርጫን ማራዘም ወይስ ለአመታት ለሽግግር መንግስት ብሎ የብጥብጥና የንትርክ መንግስት መፍጠር ነው ኢትዮጵያን ለአደጋ የሚያጋልጠው? በኢትዮጵያ ፖለቲካ ውስጥ የቆየ ተሳትፎ ያላቸው ማህበራዊ፣ ሃይማኖታዊ፣ ባህላዊ፣ ኢኮኖሚያዊና የሲቪክ ተቋማት መሪዎች አሉ። እነዚህን ሁሉ ወይ እንዲደራደሩ ወይም በመራጭነት አሊያም በተመራጭነት ያገለለ የፓርቲዎች ሽግግር መንግስት እንዴት አሁን ካለው መንግስት በተሻለ
kabulünnet inorval. Ya şirketler mengist, yetmezler tabbat çoğaratınna agat amiyoc, buzungize, kavuttad daravi veyim ambagenanavi, yetikitoç astadadır, veda demokrasi ve israat şirketlerle madra gefellagu, na tasanabaçu gecibudun, veda sultan, yeten daradara yalle, yehzbide gaf yalle o parti, demokrasi ve mırca, iskiyak kahidu daras, adis gemengistayi makaf. እስኪ ዘጋጅ ተግባራዊ የሚያደርጉት አማራጭ ነው ለምሳሌ በደቡብ አፍሪካ የነጮች ብቻ የሆነው ፓርቲ እና የአፓርታይድ መንግስት የብዙሃን ድጋፍ ላለው የአፍሪካ ናሽናል ኮንግረስ በዲሞክራሲያዊ ምርጫ ስልጣን እስኪያስረክብና አዲስ ህገ መንግስት እስኪጸድቅ በጋራ የሽግግር መንግስት መስርተዋል በፖርቱጋል በፖላንድ እና ሌሎችም በመሰል የሽግግር ሂደት ያለፉ ሀገራት ልምድም ተመሳሳይ ነው የደቡብ አፍሪካን የደቡብና የምስራቅ አውሮፓን እንዲሁም የላቲን አሜሪካን የሽግግር ተሞክሮ ስናይ አብዮታዊ ሊባል የሚችል ለውጥ ሙሉ የህገ መንግስት ለውጥ የሚካሄድበት በስልጣን ላይ ያለው ኮሙኒስት ፓርቲ ወይም ወታደራዊ አገዛዝ ከስልጣን ለመውረድ በሚንደረደርበት ሂደት ውስጥ ነው የሽግግር መንግስት የመሰረቱት በዚህ አጋጣሚ በግልጽ መታወቅ ያለበት ነገር አለ በኢትዮጵያ ያለው ለውጥ ሪፎርም እንጂ አብዮት አይደለም ህገ መንግስት ቀይረን አዲስ ህገ መንግስታዊ ስርዓት እየገነባን አይደለም ገዢው ፓርቲም ታድሶና የህዝብ ተቀባይነቱን ጨምሮ ገና ጀምበሩ እየወጣ ያለ አዲስ ጉልበትና አቅም ያለው በቀጣዩ ምርጫ እጅግ ሰፊ የማሸነፍ እድል ያለው ፓርቲ እንጂ ተሰናባችና ጀምበሩ ያዘቀዘቀ ስብስብ አይደለም ስለዚህ የሽግግር መንግስት የሚለው ሐሳብ ከህግ አንጻር ብቻ ሳይሆን ካለንበት ነባራዊ ሁኔታ በንድፈ ሐሳብም ሆነ ከሽግግር ተሞክሮ አንጻር ለኢትዮጵያ የሚሆንና የሚበጅ አይደለም በተለይም የኮቪድ 19 ስጋት ባለበት እና የቀጠናችን ሁኔታ ለሀገር ለዋላዊነት ስጋት በደቀነበት ወቅት የሽግግር መንግስት እንመሰረታለን ብሎ መቋጫ የሌለው ውይይት ይባል ድርድር መጀመር ኃላፊነት የጎደለው ተግባር ነው ህገወጥ ብቻ ሳይሆን አደገኛም ነው መገንባት የምንፈልገው ህገ መንግስታዊ ዲሞክራሲ ነው ይህም ማለት ህገ መንግስታዊነት የሰፈነበት የህገ መንግስት የበላይነት የሚከበርበት ስርዓት ነው ህገ መንግስቱ ከደነገገው ስርዓት ውጪ ያለ ምርጫም ህገ መንግስታዊ ዕውቅና በሌለው ህገወጥ ምርጫ ስልጣን ለመያዝ የሚደረግ እንቅስቃሴ ፍጹም ተቀባይነት የለውም እንዲህ ያለው እንቅስቃሴ የኢፌዴሪን ህገ መንግስት ብቻ ሳይሆን ሌሎች የሀገራችንን ህጎችና ዓለም አቀፍ ህጎችን የሚጥስ ነው በዚህ ረገድ ህገ መንግስታዊ በሆነ መንገድ ስልጣን መያዝን አጥብቆ የሚያወግዘውና የሚከለክለው እንዲሁም በግለሰብ ደረጃም ሆነ በአገር ላይ ቅጣት የሚደነግገው የአፍሪካ የዲሞክራሲ የምርጫና የአስተዳደር ቻርተር ወይም አፍሪካን ቻርተር ኦን ዲሞክራሲ ኤሌክሽን ኤንድ ጋቨርናንስ ተጠቃሽ ነው የፌዴራል ህገ መንግስት በአንቀጽ 50 የፌዴራል መንግስት ስልጣንና ተግባር ሲዘረዝር ቁጥር 1 አድርጎ ያስቀመጠው ህገ መንግስቱን የመጠበቅና የመከላከል ኃላፊነት ነው ይህንን ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን ይህንን ማድረግ የማንደራደርበት ህገ መንግስታዊ ግዴታችን ነው በህገ መንግስቱና በህገ መንግስታዊ ስርዓቱ ካልሆነ በስተቀር የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፍ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል ስልጣን የሚፈልጉ የፖለቲካ ኃይሎች የሐሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራሉ ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ እናቶች ማልቀስ ቤቶች መፍረስ ህዝቦች መፈናቀል የለባቸው የኢትዮጵያውያን ጫንቃ
ይህንን ከሚሸከምበት ደረጃ አልፏል። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከህግ አግባብ ውጪ በውከትና በብጥብጥ ካልሰጣችሁኝ አገር አተራምሳለሁ የሚለው ማንኛውም ኃይል እንደማንታገስ ከወዲሁ በግልጽ ለመንገር እንፈልጋለን። ለዚህም በሁሉም ረገድ በቂ ዝግጅት ያለን መሆኑን እንድታወቅ እንፈልጋለን። በአጠቃላይ የሚኖረን የመፍትሄ ሐሳብ ሁላችንም በፍጹምነት የሚያረካ ባይሆንም ከህግና ከህገ መንግስታዊነት ያልወጣ ሀገሪቱን ያለ መንግስት የማያስቀር በቀጣይ ምርጫውን የማድረጊያ ጊዜውን አጭርና ምቹ የሚያደርግ ኮቪድ-19ን ለመከላከል ያለንን አቅምና እድል የማያበላሽ የህዝቡን ዴሞክራሲያዊ መብት ለጥቂቶች አሳልፎ የማይሰጥ አካሄዱ ለወደፊቱ ሌሎች ችግሮችንም እንድንፈታ መንገድ የሚከፍት መሆን እንዳለበት መንግስት ያምናል። ለዚህም ነው ህገ መንግስታዊ ትርጉም የገጠመንን ፈተና ከሌሎች በተሻለ መልኩ ይፈታዋል ብለን የምናምነው። ይህንንም በውይይት በምክክር በጥበብና በእውቀት ለኢትዮጵያና ለህዝባችን የሚበጀውን ለማድረግ እንደወትሮው የሚጠበቅብን ሁሉ ለማድረግ የዝግጁ መሆናችን እየገለጽኩ መላው የኢትዮጵያ ህዝብ ይህንን ጉዳይ በትኩረትና በጥሞና እንዲከታተል አደራ ማለት ፈልጋለሁ። አመሰግናለሁ። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ ያሻግርም።